ጨምርለት እስቲ ከብር ለጌታ ጌታና መስክናለን ጌታ በመካከላችን ልጅ ዘማሪ አበባው ጌታ ኢየሱስ ክርስቶስ ይባርክ እስቲ እጃችሁን ከፍ አድርጉልን ባካችሁ እግዚአብሔር ባሉስቲ እንደ ጭንካር ባሉስቲ በቤቱ ተክለው ባሉስቲ እንደ ዘንባባ ያፍራ ያስፋ ምድርን ሙላ አሜን ከብራምቱ ለጌታ ከብር ለጌታ ይሁን ለጌታ ክብር ሰጠቁጭ እንበል ሃሌሉያ አሜን እኛ ጋር ይሄ ቦታ መፈልፈያ ነው አንዳንዴ መፈልፈያ ወይም ወብጮ ውስጥ እህል አይቀመጥም አይደለ ወብጮ ውስጥ ይቀመጣል ተፈጭተው ወደ ስራ ነው የሚሄደው እዚህ ቦታ ላይ ምን አለበት የታላዩ አገልጋዮች ፊክ ሲታዩ ሌላ ነገር ላይ መስላችሁ ከሰው ቀደም ብለው ከጅማ ይመጣል ልጅ እዚህ ቢያንስ 1 3 4 ወር እዚህ ነበር ከኛ ጋር መስካናው እሱ ደግሞ እዚህ ጋር አለች የእግዚአብሔር ሰዓት መታጣራ መታስተካከለ ሃሌሉያ መጽሐፍ ሲናገር የሰባን መስዋዕት በሰዓት እንደሚቀመም የሰው ህይወት በሰዓት በመንፈስ ይቀመማል ነው ማለት እሱ ደግሞ መሄድ ወደሚገባው ሴት እግዚአብሔር ሰጥቶናል ይሄን ብላተና አንን እንደብያለው ያድጋል ብዬ አስባለሁ ክብር ለጌታ አሜን ማጨም ስንድረው ነው ከዚህ ቤት ይወጣል ብዬ ማሰብ አጨብጭቡለት እስቲ ሰንደራው ከዚህ ቤት ይወጣል ብዬ አስባለሁ ጌታና መሰግናለን ጌታ የተባረከ ይሁን እንዴት አመሻችሁ ዛሬ ያድዋ ባል እንዴት አድዋ ባል ነው አይደል አይደለ አባቶቻችሁ እየሰራው ስራ ምናውሳበት ባል ነው እናንተ ደግሞ አባቶቻችሁ ረጅም ታሪክ በመድር እንዳስመዘገበ በእግዚአብሔር መንግስት ረጅም ታሪክ አስመዝገባችሁ የምትደዱበት ምሽት ናት አሜን እስቲ ክብራምቱ ለጌታ ዛሬ በኤልሳይ መንፈስ ነው ከእናንተ ጋር አብረን ጥቂት ጊዜ መስተው ከዛ በኋላ ዛሬ ታምብያለሁ ታምብ ብሎኛል መንፈስ ዋቢ ይበኛል አሜን አሜን እናንተ በቤታችሁ ያለውን ሸክላ ከፈለጋችሁ ቡና ማፋይ ማድረግ ትችላላችሁ ውሃ ማስቀመጫ ማድረግ ትችላላችሁ የፈለጋችሁትን እንዲሁ እግዚአብሔር እቃውን በፈለገ መንገድ እንደፈለገው እንደፍላጎቱ አድርጎ ይሰራል ይጠቅማል አሜን ትላላችሁ ዛሬ እዚህ ቦታ ላይ ያለው የናቢያት መንፈስ ነው አሜን ሃሌሉያ አሜን እዚህ ቦታ ላይ በማስተማር በአስተማሪ መንፈስ ወይቻቃለሁ በመስበክ በሰበኪ መንፈስ ወይቻቃለሁ ኃይለኛ ነገር በመስበር በታላቅ እንትን በሐዋርያዊ መንፈስ ወይቻቃለሁ ዛሬ ጌታ አሁን በዚህ ምሽት ብላተና እየዘመረ እየዘለለ ያለ ይሄን መንፈስ ልኳል መጥቶ በውስጤ ተቀምጧል በዚህ መንፈስ ዛሬ የማይሰበር ነገር ይሰበራል አሜን ስለ መንፈሱ ባህሪ ካራክተር ጥቂት ልንገራችሁና ከአንድ ክፍል አንብበን እንጀምራለን የኤልሳይ መንፈስ እንደል ምንድነው ያው ብዙን ጊዜ ታቃላችሁ እንግዲህ የእንዲ መንፈስ የእንዲ መንፈስ የመንፈስ መንፈስ ያበዛል የሰው እንዳትል ዋው መንፈስ ነው ማብዛት ያለበት ምንድነው ማብዛት ያለበት መንፈስ ነው ይሄ የሚታይ ስጋ አይደለም የማይታይ ነው ማብዛት ያለበት የኤልሳይ መንፈስ እንል ምን ማለት ነው ብላችሁ ብትሉ ይሄ ታምራት በጣም ቀላል የሆነለት እዚ በሆነ መንገድ ታምራትን የሚያድርግ መንፈስ ነው ቀላል በሆነ ነገር ያለ ምንም ትግል ከሰው ምናብ በላይ ሆኖ ለሰው በዚህ መንገድ አንድ የሆነ ነገር ይፈጠራል ብሎ በማያስቡ መንገድ ውስጥ አንድ ነገር መፍጠር የሚችል የመንፈስ አሰራር በኤልሳዕ ላይ የነበረው እስኪ አሜን የማይገናኙትን አገናኝተው አንድ ህይወት መፍጠር የሚችል ሃሌሉያ
انشتنا وها مني جنينيان انشتنا برت مني جنينيان ولتم بسبتك ما يجنينيون اشارل برت ننشت بقى ازي بهونو نجر يسبتك بمتس يتفتره كن بمتس منجت لساو لجوشتكم يميهونو نجر ام يادرك منفسما زاري مشيت بس منفسما مني جنين امين ناتشو اهم انينا نانتا مني جنينيو በኤልሳኤ መንፈስ አሜን ኤልሳኤ እዚህ ቦታ የለም በኢየሱስ ዘመን አይደለም እኔ ደግሞ እንደሱ ነቢ አይደለም ሃሌሉያ ደርዘ ነቢ አይደለም መንፈሱ ግን በፈለገው መንገድ ላይ መጥቶ ምሳው መጣው አገኝቶኛል አሜን ኢትዮጵያ ነው አስቸጋሪ ናችሁ እናንተ እናንተ አስቸጋሪ ናችሁ ቶሎ አይገባንም ታጣራጣሪም ስለሆናችሁ ማጣው ምሰብክልን ሚያስተምረን ከለለ እንደችላለው ነው የምትለው የኢትዮጵያ ጀነራባ ልጆች አይደላችሁ ቶሎ አይገባል አሁን ያለነው በኢየሱስ መንፈስ አሜን አሜን አሁን ያለነው በማን መንፈስ ነው በኢየሱስ መንፈስ የመንፈሱን ባህሪ የነገርኳችሁ የመንፈሱ ባህሪ ጫማ አይጠራላችሁ ሃሌሉያ አሜን የወደስም አይጠራላችሁ ምንድነው ችግር ይሄ ይታያል ታውዋለ እዛች መጥተይ ነገር አሜን አሜን ሃሌሉያ አሜን ሬሳ ቤት ውስጥ አስተኝታ ፕሬስ ጋድ አሜን ሬሳ ቤት ውስጥ አስተኝታ የጅ መንሻ ይዛ አቅማዳ ወይ ይዛ አህያንጭና ወደ ተራራ ኤልሳይ ወደ አለበት ኤልሳይ መስክ ያዝ ሩጥና እጭ ሴት ባኪ ምንድነው እጭ ደግ ሴት ናት እኮ አንን አንድ ወጥ ላይ ታስተናግድ ነበር ከሷ ቤት ነው ወደዚህ ኮረፍታ የመጣው ከሷ ቤት ሽፍት አድርጓል ኮረፍታ ወጥቷል እቺሱና ማይንድሴት ስትጠይቃት ምንድነው ችግሯ ሃሌሉያ አገልግሎቱ ይሄ ነው ባህሪው ይሄ ነው ተራድተ ነው ማልስ የሚሰጥልን የሆነ ድንግስ ግዝው ሳይከተን በቃ አፍንጫን አፍንጫ ይላል አይን አይን ይላል አሜን ነው ወይ አሜን ሲ አሜን ማለት ነው እሱ መንፈስ ነው አሁን የመጣው በሱ ነው ምን ይገናኛ ክብር ታመጣጣችሁ ለጌታ ይሄ ሃሌሉያ እሩጦ ሄደና ጊያዝ ባልሽ ደና ነው ልጆችሽ ደና ናቸው ልጅሽ ደና ነው ወርማ በቻለም ሳምባታ አይደለም ለምን መጣሽ አይ ደና ነው ላንተ የማይወራ ነገር አለ ደና ነው እስኪ አሜን ሃሌሉያ ደና ነው ያዙን ባህሪውን ታቃለች ኤልሳይን ባህሪውን ታቃለች ሄዳ እግሩን ያዘችና ጌታው እኔ ኮል ልጅ አለምን አንተ ሰጠኝ ልጅ እኮ ሞተ ሃሌሉያ ልጅ ምን ሆነ ሞተ አይዞሽ አትፍሪ አይዞሽ አትፍሪ እዚ ያዝ ያዝ ሲሄድ በተሪ ዜና ኖ ኖ ኖ ኖ እሱ አይሄድም አነ በህያው ነፍስ ያምላል እሱ መሄድ የለበትም ምስጢር ያበክናል ያዝ አስቸጋሪ ሰው ነው በትሩን ይዞ በሌላ መንገድም ሊሄድ ይችላል ሃሌሉያ በዛን ጊዜ ጊያዝ ያው አይደለም ፈትላካል ላፍ በትሯን ይዞ ፈትልቋል ሄዷል ቢጥል የለም ቢያገለብጥ የለም ቢያገለብጥ የለም ሃሌሉያ ያለ መንፈሱ ምንም ማድረግ አትችልም በልስቲ ያለ መንፈሱ ልትገለብጥ እትችላለ ግን ምንም አታድርግም በልስቲ ዛሬ በዚህ ምሽት በልስቲ ከዚህ መንፈስ ጋር ትገናኛለ ሃሌሉያ ከዛ በኋላ ዘገይተው ከሰትያው ጋር ይያወራ ወደ ሰገነቱ ገባ ሬሳው ተኝቷል እሚገርም ነገር እኮ ነው ይሄ እኮ እንዴት ይደረጋል ሬሳ ላይ ተጋደመና አፉ ባፉ አፍንጫው ባፍንጫው አድርገው እውጣከ አሁን ኤልሳይ እዚህ ጋር መጣው የታመሙን አድርገው በላይ ላይ መጣው እፍ ተኝቶብን ነው የምትለው ለሰው ልጆች ኦድ የሆነው ስራ እየሰራ የእግዚአብሔርን ታምራት ለትውልድ አደረሰ ኤልሳይ ሃሌሉያ እርሃብ ነው ጌቶች ሆይ እርሃብ ነው ምን በለው የለም በርሃብ ልናልቅ ነው ረሃብ አው ሄዱና አስቲ ከመዳም እንቺ ትፈልጋችሁ ነው ሃሌሉያ ፈልጋችሁ ነው ዝም ብሎ ያለው ፈልጋችሁ ነው ቀቅሉት ቀቅሎ ሲያውቅ የሚጣፈጥ ዱባ አሜን ትላላችሁ አሜን በሉልኝ አሜን ለሰው የምንሰጠው ነገር የለም እንግዳ መጥቷል ለእንግዳ የምናካፍለው ነገር የለም በእጃችን ያለች 20 እንጀራ ብቻ ናት
يبالا لي تارفالو تابلو تاتفوال اسكي امين ستاچو يبالا لي تارفالو اندي لما توهاي ساون دي تهاي انجرا يتارفال او يتارفال اسكي امين اچاچو بلين باكي يزي ساو منفس ادنو ترد تاچو سموين زاري انانت متقنينو منفس هنا استبغوني على سو انت بلستي زاري متقنينو منفس انت ببتل بلستي انت تكمت كبت وينبر يقنينا سراي جمرال وكان وينبر مقابر بدنو تقبلو سرا جمرو ኢየሱስ ጌታ አሜን ሃሌሉያ አሜን ሃሌሉያ አሜን በመስረቱ አልሞትም እንጂ እኔ ሁኜ መሞት የሚፈልገው እንደዚህ ነው እስኪ አሜን አሜን አዎ እንደዚህ ነው እንደ አንዳንዶች አምኖ ሞቱ እንደሚባለው እኔ አምኜ አልሞትም አምኜ እጨበታለሁ እንጂ አሜን እኔ በመስጢ አምኜ አልሞትም አምኜ እጨበታለሁ ክብር ለእግዚአብሔር ይሁን እሱን መንፈስ ነው ጥቅት የእግዚአብሔር ቃል አንብና አራት ለሀገሮችን አውጥተን በሱ ዙሪያ እንጸልያለን አንዳንዶቹ ላይ መንፈሱ ይመጣል አንዳንዶቹ ደግሞ በመንፈሱ ታምራትን ይገነኛል አሜን ራሱ መንፈሱን የሚቀበሉ ሰዎች አሉ ታምራትን የሚቀበሉ ሰዎች አሉ ምርጫችሁ እናንተ መንፈሱ ነው የምትፈልጉ ታምራቱ ነው ምንድን ነው የምትፈልጉ መንፈሱ ነው የምትፈልጋ ወይስ ታምራት ነው የምትፈልጋ መንፈስም ታምራት ለአንድ ጉዳይ ብር ቻክሮ ከሆነ ወደ ቤት ስትመጣ በር ላይ ስትወጣ ይደውልና ናና ብር ትቀበል ትበላለህ ታምራት ማለት ይሄ ነው መንፈስ ግን ለዘላለም ላንተም ለሌላም ለምድርም ምትርፎ ነገር ታድርጋለህ አሜን አሜን ትላላችሁ አሜን መንፈስም ፈልጉ መንፈስም በብርቱ ፈልጉ ዛሬ መናገር የሚፈልገው የኤልሳይን መንፈስ ለሚቀበሉ ሰዎች ነው። ታምራት ለሚፈልጉ እናገራለሁ ታምራቱ ጋር ይገናኛል። አሜን። እስኪ አሜን። አሜን። አረ ምን በሉ? አሜን። ዛሬ ተኝቷል ይነሳያል ባል አንድ ባልዲ ውሃ ይደፋበትና ተነስተው ናገ ያገኝሻል። የትዳር ችግር ያለባችሁ ሰውዬው ተኝቷል። አንድ ባልዲ ውሃ ይደፋበታል። ከዛ ከዛ ቻርል እዚህ ቻርል ሲሃሜ ዛሬ ከቅም ታብሎ ተዘቅቶ አልከፈት ያለ በር ቃል ይነገርበታል ራሱ አውቆ ተከፍቶ ታገኛለህ አሜን አራመን በሉኒ አሜን ዛሬ ምሽት ቢዛ ካልተመጣ በዚህ መንገድ መሄድ አትችልም ብለው የሚከለክል ናትላንታ ውቅያኖስ እንደ ህንድ ውቅያኖስ ሃሌሉያ አሜን ቢዛም ሳይመጣ ምንም ሳይመጣ ያስከዳ አሜን በልልኝ ባካችሁ አሜን በቃ እየሰራው ቆነ እኔ አሜን ከሰራው ጋር ነኝ አሜን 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 ሃሌሉያ አሜን ሃሌሉያ አሜን ነገር ሁሉ እንደኔ ጻፈው ማላጣ የሆነባችሁ ሁሉ ዛሬ ተከለ መከለ ይጀምራል አሜን ተከለ ተከለ ይጀምራል አሜን አሜን በሉልኝ አሜን በቃ ይሄ ነው ያለኝ ነው መንፈስ የነገረኝ ያለ ይሄ ነው አሜን የኤልሳይ መንፈስ የነገረኝ ያለ ይሄ ነው ለሰዎች በማይገባ መንገድ ስራቸው ይሰራል ናንተ በማይገባ ነገር እንዴት ነው የሚገባ እንዴት ይገባል እንዴ በጣም አስፈሪ በዘመኑ ሃያላን የተባሉ ሶስቱ ነገስታቶች ሶስተኛ ምራፍ ላይ ሁለተኛ ነገስት ሶስተኛ ምራፍ ላይ ሞአብ የተባለውን መንግስት ለመደምሰስ ተነሱ በእስራኤል መንግስት ግብዣ በእስራኤል መንግስት ግብዣ ቀርብነት የእስራኤል መንግስት የይሁዳ መንግስት መንግስትና የኤዶምያስ መንግስት ሶስት ሃያላኖች ናቸው ሶስቱም ያላቸው የዘመኑን ጦር አሰልፈዋል የዘመኑን ጦር በዘመናቸው በእነሱ ዘመን በዘመናቸው አስፈሪ የተባለው መሳሪያ ይዘው ነው የተነሱ ኑክሌራቸው ፎርኔሽን አመሳሪያ የሚባል ተላላጭ አየር ኃይሎች አየር ላይ የሚሰራው መሳሪያዎች ሁሉ እየታጠቁ ናቸው ሙአብ ላይ ውጊያ ሊጀምሩ ወጡ አሁን ልክ ነው መሳሪያቸው አስፈሪ ነው ሰረገላቸው አስፈሪ ነው ሰራዊቶቻቸው አስፈሪ ናቸው
جن مساريا مايتشلو مساريا ليلا مساريا كبر لجتاي بين المواب سايت تغيي بسلام كبير تاچو وقتاو سراجلو تاچون چناو فراسو تاچون چناو يتور عبا غازو چن عزمتاو ياندكال منغل سيقوازو منن اي يروسلام نو نفاس الله دمنا ماله نوزو اي يرنو كان ديكال غزو بوهالا سماي تيازه praise God آمين بلولي سماي تيازه سراجلو تش ودكو فراسو تش ودكو سرايت بوهاتم ودكو يموت بحرم مشاكرا كتاتي يعني إلساي كورطة لأي تكمت هاليلويا أرامين بلولي آمين بلولي أمي قرم سونو كورطة وستنه يعني كسوغار أرلمين نورو من نورياو كورطة وستنه إلساي كسوغار ينوربت زمن سونا مايت سيت بيتشا إبيتواس أغانيت لأي تكمتو كسوغ كورطة لأي نيال لسو قرب مي أغفو كورطة لأي نورو سي آمين هاليلويا آمين سي آمين تلالاتو آمين تاكونيت يالكواتو كذي وعلا وين يوك بحال منفسهم دسو تونالا كالوني ودك باتشون بي يمن رفات تاقين يالكواتو كورب تاليكو تلالا يمندر نغستات يفلقواتو عدراشاتو يفلقواتو آمين سلازي بواتم لموتو سيدرسو دك ساو يوسفيت عند تياكي تايكي اندي من انا بعد يكزابيرن حساب يمن تايك نبي باسرائيل مدر يلمنا ايه وديا كمواب غار سان كزابير غار ني تواغان يالنا اسكي امين امين فطرت ني تواغان يالنا باندي جنبر درك ني متابن سلازي يكزابيرن حساب يمن تايكبت نبي يلم قال يسرائيل نبوس يا عقاب لجي عند تماما يوسفيت لجي يسافات لجي إلسائي يميبال زاكورة توستال تماما يلول كفو چون جزي يجزير سووچن تماما نميلو جن دس يميلي تماما يعملو النسو راسا چوكا تماما نتي فوسان آمين آمين بلو لي آمين سي آمين تلالا چون آمين يسما چون وارل بزي منفسنا منيكن انيو زاري كذا ودا كورطا ودو سيوتو سوستم نغستات متاو بسالفكم بايلسايتي هاليلويا امين اندي دسيلا حيالانوچن ارا كبرانتو لغيتا هاليلويا انا ندسايلت ساو زي مدر لا يال ازي غبايو استال سي امين امين አክን ከጃከጁ እና አርፋችሁ ቁጭ ወሉ ዛሬ ይሄን ሳይ መንፈስ ነው ያለው አሜን ተረጋግታችሁ ቁጭ ወሉ አሜን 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 በሉልኝ አሜን ኢየሱስ ጌታ ነው አመን ትላላችሁ አሜን ተረጋጉ ግዴለም የሚያቅበዘብዛችሁ ነገሮች በሙሉ ዛሬ መልስ ያገኛል አሜን አሜን በሉልኝ አሜን መልስ ያገኛል እውነት ያልኳችሁ ነው አሜን መንፈሱ ሲመጣ ይቻለው መጥቶብኛል آمين ناتشوي آمين آمين بلولي آمين آني هم من كسا كس ياكا تنينا آليلويا آمين ايو لاتشو كورفتا لأي مجولو يسافات لج إيرسائي كاملاكو كاكزيابير غار ياورا كذا متو تسلفو جيتاوي آلو جيتوچوي آلو ارى اغزيابيهر نزي سوست نغستا توچن لياتفا تنستوال اركان سراجلوچ ودقو فرسوچ عدقو علقو سراويتوچاچن ودقو بمن بوحاتم هاليلويا يا اسرائيل نغوس نو ميلو ايلساي ايو بايا غزي ود اباتينا ود انات النبيات اتدمنه مل تاري غزي متال يا باتونا يناتو النبي إلزابيلنا يا أكاب نبيا أباتون إلياسن انديت انداساك أيو يا أكاب دم ملاشنو هي سوي أباتون إلياسن انديت انداساك أيو بدم بيا أكاب أرامين بقولي يا باتو تو لغيسي با
በትክክል የሚያውሰው ሄደ ወደ አባት ናቢና ወደ እናት ናቢያቶች ሂዱ አሉ። አሁንም ቅሬታዎች አሉ። ሄዳል ያኔ የእስራኤል ንጉስ ደነገጠ። ያካብደኝ ነው ባከቦታ የነገሰው ደነገጠ። እግዚአብሔርን የሚፈራና እግዚአብሔርን የሚወድ ዮሳፌት ጣጋለና አይ የእግዚአብሔር ሰው ሆይ እግዚአብሔር ተቆጥቶናል እባክ ከዚህ በፊት ለእግዚአብሔር ስለዋልነን ውለታ አስበናል። ዮሳፌት ከዚህ በፊት የእግዚአብሔር እጅ አይቷል። አመን ትላላችሁ? አዎ። በዙሪያ ያለው ነገስታቶች ከቦት ለክ እስራኤል በ1948 በዙሪያ ያለው አረቦች እንደከበቧት እናንተ አንዳንድ የእግዚአብሔር ውጊያ እንደደስላ ዛሬ ይዋጋልህ። አሜን። ታስተውሳላችሁ ግብጽ አንድ ጊዜ የሰማይ ጥግ ደረሰች። በዘመናዊ መሳሪያ በቴክኖሎጂ በጀት ተለጸገች። ስለዚህ እስራኤል የምትባል ፈጽሞ በአለም ካርታ ውስጥ መደምሰስ አለባት አለች። ና እንዴት በዙሪያ ያሉትን የአረብ ሀገሮችን ሰበሰበች። እነ ሊባኖስ እነ ሶሪያ አይገርማችሁ? ሱዳን እንኳን ባቅመዋ የቀረ የለም። በእስራኤል ላይ ዘምቶ ተሰለፈ። ተማከሩ፣ ምክራቸውን ጨረሱ። ያኔ ይሄ መረጃ እስራኤል ጋር ደረሰ። እስራኤል በአባቶች ምክር የምታምን ናት። አባቶቻቸው በመካሪዎች በመሪዎች እንዳመለጡ ያቃል። በዛች እንደነጋቱ ማሌዳ ሊያጠቁ የሊባኖስና የሶሪያ ወታደሮች ወደ ግብጽ መጥተው ከግብጽ ጀትና ጦር ኃይል ጋር ተስማምተው ልክ ናጌ በአራተኛ ሰዓት ጥቃት ሊጀምሩ ዝግጁ ሆኖ ምሽግ ይዞ ያሉ በዛ ምሽት የእስራኤል ሽማግሌዎች መካከል አንድ ጠበብ መንግስታትን ጠራ። ይሄው ጠበቦችን የሚያደመጥ መንግስት አገሩን ይመለሳል ይታደጋል። አሜን። እግዚአብሔር እንደዚህ አይነት እግዚአብሔርንና እግዚአብሔር ሰዎችን የሚያደመጡ መንግስት ይስጣችሁ። አሜን። ግራ እየተገቡ እየተበጣበጡ ያሉ ምክር አይሰሙ አያደምጡ። በምድራቸው ላይ የእግዚአብሔር ሰዎች እንዳለ አያውቁም። ቤተ መንግስት ውስጥ ከገቡ ከነሱ በቀር አምላክ ያለ አይመስሉም። ኢትዮጵያ ውስጥ ያለው ችግር ይሄ ነው። የኢትዮጵያ መንግስታት ሁሉ ችግር ይሄ ነው። እያንዳንዱ የውርደት ምት የተመቱ የሄዱበት ትልቁ ነገር አማካሪ የላቸው። ቢኖራቸው አማካሪዎች የነሱ እንደነሱ አይነት ነው። እግዚአብሔር ሰዎችና እግዚአብሔር መንፈስ ያለባቸው ስለ ምድርና ስለ ትውልድ እግዚአብሔር ምስጢር ያላቸው ሰዎች አያስጠጉም፣ አያውቋቸው። ስለዚህ ነው ከጥንት ጀምሮ የኢትዮጵያ ታሪክ አስቸጋሪ የሚሆን። እስራኤልን ግን ተመልክቶ ዛሬ ምንድን ነው ተፈሪ የሆነችው? ለምንድን ነው የተፈራችው? በጣም የሚገርማችኋል፣ ከነ አባታቸው ከነ ዳዊት ጀምሮ አማካሪ ነበራቸው። የልብ ሰው እንደ ኩሲ አይነት ያ አማካሪያቸው ከእግዚአብሔር አንድ ነገር ተረድተው ሰምተው መንግስታትን ጠራ። ወደ ቤተ መንግስት ሄደው ሁሉም ተሰባሰቡ። በዚህ ምሽት በአስቸኳይ ያላቸው እስኪ አሜን ቶሎ ጀታችን ሙሉ አለ። ግብጽ ቀድማ ካጠቃች አበቃላችሁ፣ እናንተ ከቀደማችሁ በአጭር ጊዜ ትመታላችኋል። አትቀደም። እስኪ አሜን ዛሬ ምሽት በሉት። አልቀደምም፣ እቀድማለሁ፣ ምድሬን አስቀድማለሁ በሉት። አንዳንዴ ወጣ ልል እችላለሁ፣ ችግር የለም፣ ሂደት ነውና። ከዛ በኋላ በዛ ምሽት እስራኤል ጀማስ መሳሪያውን አስታጠቅ፣ ጀቶችን ሞሉ፣ መሳሪያቸውን ጫኑ። ልክ 11ኛ ሰዓት ከየት ተነስተው በአየር ላይ በረራ ጀመሩ። ግብጽና የሊባኖስ የሶሪያ ወታደሮች እየከበቡ አሁን አሳ የውላችሁ አራተኛ ሰዓት ላይ ምላጭ ልስቡ ከባች ያለ ከጀርባ አያችሁ፣ ከጀርባ ኢየሱስ ጌታ ነው። አሜን። ቤት ዝሩ ትላላችሁ። በአትላንታና በምን ውቅያኖስ ጀርባ፣ በግብጽ ጀርባ ፊቷን እንዲያርጋ ነው እስራኤል ሊታጠቃ። እስራኤል በጀርባ ተመልሰው
لك بتوات قرص بالتوات نستول ياتكو يلبانوس يسوريا وتادروش يجيب وتادروش يسكو قرص يبلون داله أفردمي هاليلويا أشكر يبان لا يعلن وزارة متمتع تسيب إيساي منفس على تي إيساك يعلن ومتمتع بجاتين نجاب تعلن كعالم كارتان سرزات تعلن بلو يبلو يسكو يعلو يمجمر يا سراويتون دماغون متاج كذا بوالا سا جتو وديتي بي يجب عير منجدن عرسو يجب عروبلان الزاون دالي ساينكو منم ساينو عروبلانو عفر تيني عسقاتو يا عروبلان مارافيون اند باري اند عجراتشن عرشا عرسو سوستنيا يجب راديو تابيا وهنا كونكت يميادرقو بالراديو بهي بكونكت بنتن بقننينات ايكون درسالك عربن هلو يمتقنين يبات يه راديو تابعون عفر ديني عبد هاليلويا بسو سات لو تست بزوري عالو ليلو تشم يالتسال فيه لما هون هون يدف افنو كان روك عتدو ناتا نساودي منام ناتو انا يمن هون يتزال فوال بزوري عالو هلو عرب هرق تسب سبب أي زاري أراد سات لا ينوتكات مجمرو سيتابكو يلما مسات سدستان أي بكاكو شارسواتال شارسواتال لنا مراجا يلا سلك بلو يلا دينت يلا بداولو يلا مجنن يلا هللويا واو نبيتي الشيطان اسكي عجبتو بني باكاتو اكزيادير زاري مشيت وانا يت على تن كورنو ميمتو مكانيا مسالو نو ميمتال رجونم تراجونم نو ميمتال يلم بمني كنين اي هي عند مكنياتنا ميونو ناتارا بلو سيمتو جبت امدو نالج هاليلويا سوريا سراويت امدو نوان ليبانوس امدو نوان يكرو عرب سالف جمرو سمتو اهون بغير طور عند با عند لكمچو كبر لغيتاري امين بسدست كان بزوريا يالون عرب بري بزوريا يالون صار اندمچات مون ارغا چرسات هاليلويا امين ما نسرزات ما نسرزات ما نو اسرائيلين كالم كارتا ميسر يا عالم عرب ني تنسبات اندي عند لا عند بيون طورو نو በስድስት ቀን ጨርሰች በሰባተኛ ቀን አረፈች እንዳመለከው አመለከው ስድስት ቀን ነው ስራ የሚሰራው ሰባተኛ ቀን ያርፋል ሃሌሉያ አንተ ዛሬ ምሽት ትጨምራለህ አሜን ትጨምራለህ ዛሬ ምሽት በስድስት ቀን ታጠነቃለህ በሰባተኛ ቀን ትከብራለህ አሜን ክብራን ታለጌታ ሃሌሉያ ስድስት ቀን ስራውን አጠነቀች አጻብጣች በሰባተኛ ቀን እስራኤል አረፈች ሃሌሉያ ሃሌሉያ ያለምንም ጥያቄ በአለም መንግስት የሃያላን መንግስታት ውስጥ ገባች አመን ትላለ እና አሜሪካነ እና ራሻም ይባሉ ያነ ማን ነው እስራኤልን ቀና ብሎም ያየ የሰው ኃይል አይደለም የሰው ብርታት አይደለም የእግዚአብሔር ጥበብ ነበረባት ታዋጌ የእስራኤል ቅዱስ እነነኝ ያለው እግዚአብሔር አብሯት ነበር አሜን ዛሬ አምላኬ ካንተ ጋር ነው አሜን እውነት እውነት ላለው ዛሬ የኤልሳይ መንፈስ ወደዚህ መጥቷል አሜን ለክ እንደዚህ ነው ሆኖ ካባቶቻችን የተመሩ ናቸው ዮሳፌት የናቢያችን አገልግሎት ያምናል ከዚህ በፊት ሶስት ነገስታቶች ከቦት ኦዲድ የሚባል ወጣት ነቢ አይዞ ዮሳፌት አትፍራ እንዴ ክብር ክብር ለሱ ብሎም ይዘምሩ ጌታኛ ልብስ አልብስና መለከት የነፋ ከበር ይዘ ዘምር ዘምር እዘምራለሁ በልስቲ አላችሁ እስቲ ዘምራለሁ በልስቲ ጌታኛ ልብስ አልበሳቸው ዘማሪዎችን ከበረው የመጡ ይዘምሩ መለከት የነፉ ጥሩምባ የነፉ ይዘምሩ መሳሪያ መታጠቅ ማስፈልግም ሴት ማያዝ ማስፈልግም ዝማሬ ብቻ
በዝማሬ ብቻ አዎ በዝማሬ ብቻ አዎ የዝማሬው ርሱ ምንድነው ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ ብላችሁ ዝመሩ ናቢው ዝማሬውን ጽፎ ሰጠ ሃሌሉያ በዙሪያ ያለው ጣላት ከቦታል ሊውጣው ነው በማለዳ ተነስተው ዮሳፌጥም ጊታር ይዘው ሃሌሉያ ማሳሪያን ጥሎ ሁሉም ጊታር ይዘው የዘመሩ መውጣት ጀመሩ ጣላቶቻቸው አይቶ አረባቂ አረባቂ በጊታር ተመጣብኝ ያለ ውዩ ስታሳዝን ያለ እየዘመሩ እነሱ መዘመር አሚጋርማቸው ቁሙ አርላ የሚዘምሩ ወደ ጣላቶቻቸው በዝማሬ ነው የሚያጠቁ ዛሬ ምሽት በዝማሬ ታጠቃለ አሜን ያው እግዚአብሔር ምስክሬ ነው ታጠቃለ አሜን በዝማሬ ነው የሚያጠቁ እየዘመሩ ሲራመዱ እነሱ ማያቁ አላዩትም ጣላቶቻቸው የማላዩ ማያዩ ድብቅ ሰራዊት ድብቅ ቆቆ ለዝም ለዛም ሲወርቁ ነው የሚያዩ እንጂ ሲመታ አላየም አና ለንገር ሁሌ ይላል እግዚአብሔር ስትል እንጂ ሲመታ አታይ ቤት በኩል እንደተተከሰ አታከም ግን ጣላተ ሲወርቅ ታያለ እግዚአብሔር ስትል እንጂ ሲመታ አይታይ እየዘመሩ ነው እነሱ ሃሌሉያ አሜን እየዘመሩ ነው እነሱ ልጆች እንግዶችን አስተናገዱ ሃሌሉያ የጣላት ሰራዊት ኃያላን የተበሉ ጠብላ እንዴ ጠብላ ይወርቃ እንዴ ዘማሪዎች ይደነቃሉ እንዴ ሰዎች ምን ነው ሰክረው ነው ጠብላ ድምጽ ቃል ተሰማ ጣላቶቻቸው ጠብ ጣላ እየዘመሩ የጣላቶቻቸው ለሬሳ ይከራመዱ መዘመር ነው ስለው አሜን ባልልኝ አሜን የነስራ ባልስ መዘመር ነው የጣላት ቁጭት ሰምቼ አልደነግጥም እየዘመሩ እነሱ ምን ነው ተጣላቶቻቸው ሬሳ ላይ ተራመዱ ሶስቱም ነገስታቶችና ሶስቱ ክፍለ ሀገር ሰራዊቶች ወቋል ምድሪቱ ሬሳ በሬሳ አንድ ጥይት አልተተኮሰ ድብቅጠው እስኪ አሜን ድብቅጠው ሲተኮስ መሳሪያ ማይሰማ ሲራመድ የማይታይ ሳይታይ የሚመታ ክብራን ተላም ላክ ይባል አረባካቱ እንደሱ ነው አምላኬ እናቴ ልጅ እንደዚህ ነው አምላኬሽ አምላኬ እንደሱ ነው በልስቲ አሳራሩ እንደሱ ነው የኔ አምላክ እሱ ነው በልስቲ ሃሌሉያ አሜን ዛሬ የኤልሳኢ መንፈስ መጥቷል አሜን ያገኛል ከዚች ቤት ስትወጣ ጣላቱ ይድን አሜን ይወርቃል እኔ አይቻለው ይወርቃል ዛሬ ድህነት ዱብ ችጋር ዱብ በሽታ ዱብ ወረኛ ዱብ አስመተኛ ዱብ ሟርተኛ ዱብ በከተማ ውስጥ ያለ መውደቅ ይጀምራል ይወርቃል በለስቲ አቤት የመንጋጋ ማአት ይሄ ነገርን ለክሶ ያዘ መንጋጋ እየመታ እየተመታ ሲራገብ አሜን እግዚአብሔር አይናችሁን ይክፈት አሜን እኔ ስለናንተ ያየው ነው ሃሌሉያ አሜን የዛሬ ምሽት መታሰቢያ ተውንልኝ አሜን መንጋጋዎች የተረገፉ ነው አሜን ጣላቶች ይወድቁ ነው አሜን እግዚአብሔር የድብቅ ጦር ያዘገጀልኝ ነው አሜን ሲመታ ታይም ሲወርቅ ነው መታየው አሜን ደጁን አከፍቶ ሞራራት ነው ራሱ በርዋውቆ ከፈት አሜን ራሱ በርዋውቆ ከፈት አሜን ከውሃ ጋር አትታገልም ከባህር ጋር ውሃ ሰላምታ እየሰጠ ይሸኛል አሜን ነው ምልኝ የኤልሳዕ መንፈስ እየተናገርኩ ነው እያወራው ነው ይሄ መንፈስ ሌላ ነገር አጠብቅ በቃ የሚያወራውን ብቻ ስማ አሜን በልልኛ አሜን በልልኝ ባኪ ውሃ ወኝ ይላል ስል ብቻ ስማ አሜን ብላ ተቀበለ አሜን በሉልኝ ይሄ እንዲህ አይነት ኤክስፒሪየንስ አለው የአምላኩ እጅ ስራ የተለማመደ ነው ዮሳፌት
ስለዚህ ዮሳፈት እንዲህ አለ ጌታዬ ኤልሳይ ሆይ አይ እነዚህ ሶስቱ ነገስታቶችን እግዚአብሔር በቃ ለጣላት አሳልፎ ልሰጠው ለልናልቅ ነው ባክ ስለአምላክ ስትላል እንዲህ አለ ኤልሳይ አንተን ባላፍራል አንተን ዮሳፈትን ባላፍራል እስራኤልና መንግስቱም ይሆኑን ባየው ነበር አለ ሃሌሉያ አሜን ሃሌሉያ አያችሁ አንዳንድ እግዚአብሔር ባንድ ደግ ሰው ምድርን ይታደጋል አሜን አሜን እንኪያስ እንዴ ካለ ባለ በገና ጥሩልኛል አሜን አረ አሜን በሉልኝ አሜን በቃ ባለ በገና ጥሩልኝ መዘመር ነው ስራችን እስኪ አሜን አሜን መዘመር ነው ስራችን እስቲ መዘመር ነው ስራችን በሉ አንድ በህይወቴ እግዚአብሔር ያለማመደኝ ነገር አለ ችግር ሲከበኝ ጦርነት ሲከበኝ በመድረይ በህዝቤ የሆነ የሚከብድ ነገር ሲመጣ እዛም ጫጫታ ሲመጣ እዛም ይደውልና እግዚአብሔር ሰው እንዲ እዛም ይደውልና እግዚአብሔር ሰው እንዲ እግዚአብሔር ሰው እንዲ ሲል ሲከብደኝ አንዳንድ ስልክ ዘጋለሁ አውቄ ሰዓት ቀጥሬ ዋሻለሁ ሰው ነኝ ይከብደኛል እኔ ጋርም አለ የኔን ቤት የሚያንኳኳ ብዙ ነገር አለ እንዲ ሲከብደኝ መንፈስ ቅዱስ ተነስተ እንድልመድ ቀጥልላል ብድቅልና ምንድነው የሚለው ቋንቋ ይለላው ለኔም ያልተቀበኝ ቱንጁ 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 እኔ የስንት ስራት እንደተፈታ አታውቅም አንተ አሜን በቃ እኔ ልጆች ያቃሉና ቤት ውስጥ ያሉ በሙሉ ተንስቶ ከኔ ጀርባ ቱንጁ ቱንጁ ብሎ ይዘላል እንዘላለን ቤቱን ሁሉ እንዞራለን በቃ ወጭን ሁሉ ይሄዳል ሰው ጉድ ያለ ሽማግሌ ያበደ ተባለን ቀጥላለ ባገረ ላይ የመጣ አየር ተገልብጦ ያያል አሜን በምድር ላይ የመጣ አስፈሪ ነገር ተገልብጦ ያያል አሜን እኔ አሁን ቱንጁ ቱንጁ ብያለሁ በሰሜን አካባቢ የመጣ ክፉ ንፋስ ተገልብጧል አሜን ቢጋባም ባይጋባም አሜን ተገልብጧል አሜን በቃ እግዚአብሔር ከባሪያዎቹ ጋር በመስጥር በማይመስል ነገር ስራ ይሰራል አሜን አራመን በሉልኝ አሜን እስከብራቱ ለጌታ ቱንጁ ቱንጁ ብዬ ስመለስ በቤትም በውጭም ያለው ነገር ሁሉ ወዴት እንደጠፋ አላቀ ከዛ በኋላ የመከራ ድምጽ የሚሰማው ስልክ ደሞ ጮሩሩ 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 በቃ ይሰማል አካውንቶችም የሆነ ብሮች ይገባሉ አሜን በልልኝ አሜን አላውቅ ምን እስኪ አመን በሉልኝ አሜን በቃ አንዳንዴ በቃ እንዲህ ነው አገልጋይ እዚህ ያለውን አትመልከት በየገጠሩ ቱቲ ነው አምጣሚ ነው ይሄ ቤት ክራይ የሚባል ያገልጋይ ጎልያድም ቱቲ ነው እኛ ጋር ሃሌሉያ አራ አመን በሉልኝ አሜን የለም በቃ ወፍም የለም እንዲህ በሆነ ጊዜ ወሩ ይፈጥናል ምሩጦ ይመጣ ምን ነው ለሌላ ለበረከት እንደዚህ ቢሮጥ ኖሮ ልክ ወሩ ቀረበ ብሎ ፈላጊው ሲደውል ነው ሐዋርያ ምን የሚያድርግ ይመስላል? እከለ እርዳኝ ብሎ የሚደውል ይመስላል? ምን በቸገረው ጊዜ ወይም እዚህ መጥቶ ቤት ክራይ ያርሷል ለገንዘብ አውጡ የሚል ይመስላል ብሎ ያቃል ሳንተ ታቃለ? አረ አያድርግም ጋጥቶ ጁ አገልጋይ በችጋር ነው የሞተው አቢ አንድ ቀን ቤት ክራይ ብሎ ተጫነቆ አያቀ የቤቴ ጣራ ፈሰሳይል በተሰራለት 33 ይኖራል ምድር መንግስት ሊመራ እኔ ሰማይ አምላክ ልጅ ነኝ አሜን አሜን የዓለም መንግስታት መንግስት ይሁኑ አሜን የነገስተ ንጉስ አገልጋይ ነኝ አሜን አዋ አሜን በልልኝ በቃ አሜን በቃ ቱንጁ ቱንጁ ብለን ነው በቃ እንደዚህ ነው አሜን አሁን በቃ ሃሌሉያ አሜን ማኙ ይስቃል ሐዋርያው ስራውን እየሰራን ያለ ኢየሱስ ጌታ ነው አሜን
بقى يديه نت منفس زاري مشي تمتوا آمين كبر لغي تاليون عند مياسا كان ياغل غيال باستر نونا اچاچو لاغل اغل تاقا بجير اوف هاليلويا آمين نا كتقس كتق يالا هلو بكا هي بيت نورو من تياكي اوست يالا كبر لغي تاليون آمين يعني اركبي يدورو قوت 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 متمسل سوق بي منغدو يسروا لساوچ يسد نبر كذا بوالا لك مدرك لو تشو وطو بالقواج غباين اكونو عندانو يقرون اندي بلوال انا سراي يسراو امين امين منو نورمال سو بچا نو متاكونا ابن لمندنو ماتاكو هللويا امين وطو بالقواج مندنو قال بالنچتم دنگاين እዛቾ ግቡ አልኳቸው እዛው ገቡ ሃሌሉያ ከዚህ ወር ጀምሮ ቤት ይሰራላችኋል ብዬ ወጣው ሃሌሉያ በሶስተኛ ቀን የአዲስ አበባ መስተዳደር እየጠራና ተመዝገብ ኮንደሚኒየም ነው ምንድነው የሚባል ቤት ያ ሁሉ ሲሰለፍ ከላይ እስከ ታች እኔ ያላስተውልኩም ያ ፓስተር ዳውለው አባ ወይዬ አረ እንጨትም ድንጋይ ያመጡ ሁሉ ቤት የተመዘገቡ ነው አድሞም ያገኙ እነሱ ናቸው እግራቸውን ያጠፉ ያው 18 ዓመት ቆጥቦ ይሄው እስከ ዛሬ ያላገኙአሉ ዛሬ እንጨት ተሰበስባለ አሜን እንዴ አንተ ተቀለዳለ እንዴ እግዚአብሔር መንፈስ ነው አሜን የመንፈስ አሰራር እንዴት መዝነዋለ እግዚአብሔር መንፈስ እንዴት መዝነዋለ እንዴት እንደሚሰራለ እንዴት ታቋለ አሜን ትላላችሁ አሜን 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 ቁም እስቲ ማየ አንቺ ቁም አው ቆጥሽን ልቀቅ ታይ ይቅርታ ሶሉሽን አለሽ ማለት ነው የሳው ጌታ እግዚአብሔር እኔ ላይ የእናትሽን አረቅ ተከትሎ የመጣ ብዙዎችን ያስለቀሰ የብዙዎችን እንጀራ የነጠቀ እነዚህ እንደ ልብስ የለበሳችሁ ዛሬ ካረጋችሁ ላይ ወልቆ ወደቀ አሜን ተብራክቶ ለጌታ ኢየሱስ ጌታ አሜን ኢየሱስ ጌታ አሜን መንፈሱ የኤልሳይ መንፈስ ዛሬ የመጣው እሱ በሚፈልገው ሲፈስ እኔ አብሬ ነው የሚሄደው አራሜን በሉልኝ አሜን ሃሌሉያ አሜን አ እስኪ አፍሮ ወንድሜ ቁምልኝ አንተ አቤት ሁለት መንፈስ ነው አንተ ጋር ያልቁም አንተ እነን ፊት ለፊት ካዋላ ጥቅ አይ መጨረሻ በኋላ ነው የመጣው አንተ አፍሮ ነገር ቁም አራንዶምና አረና ግደለምና ና ወደኔና ግደለም ኢየሱስ ጌታ ነው ጌታ ይተባረከ ይሁን ሃሌሉያ ኤልሳዕ ተባረከ ሰው ታዳለ ነብይ ኤልሳዕ ማለት ነው እሱ የለም መንፈሱ አሁን እዚህ ጋር ነው አሜን ትላለ እግዚአብሔር እንዲህ ይላል አውሮፕላን ተዘግቶናል ቪዛ ለመጣ ነው አሜን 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 ብለሃል ቪዛ ለመጣ ነው ለመጣ ነው በኢየሱስም ተመጣ አሜን ለጌታ ተመጣ አሜን አሜን ነው ሰውየ ሃሌሉያ አራሜን በሉልኝ አሜን እንዴ እናንተ ሰዎች እሺ ኤልሳዕ ታቀምጧል ኮረብታ ላይ ባለበገና አምጡልኝ አለ ባለበገና መደርደር ጀመረ አላገና ባገና መጥቶ የደረደረ መንፈስ መጣበት እስኪ አሁን ምን መጣበት በኢየሱስም መንፈስ ይምጣ አሜን እኔ ልንገራችሁ በባለሚዱ በቦለሚ ሃሌሉያ አሜን በባለ መንፈስ አልመጣብህ በባለሚ ይችላል በቦለሚ ይችላል አሜን አሜን መንፈስ ይመጣብሻል አሜን ሃሌሉያ አሜን ምን መጣበት ይላል ምን መጣበት መንፈስ የእግዚአብሔር ልጅ መጣበት ኤልሳዕ ይያለ እሺ ንፋስ አታዩ የሚገርም ይሄ ንፋስ አታዩ
دمنا ما تايو اهون زاري مشيت اغزابيرن كدمنا ارداتا تاوطوالا امين كنفاس ارداتا تاوطوالا امين منين يميتاي ناجر نوو عالم اغزابير ميسرا امين تلالاتو امين يولاتو اهون سينيلاتشن ناستاكاكلالن انزي سوتش يتلمدو ناجر الله يتلمدوت ناجر الله በዛ መንገድ ይመጣል ብሎ ነው የሚጠብቁ እዚ ቦታ ላይ የተሰራው አውድ ነው ፈጽሞ ሰው ሊያስብ የሚችለው መንገድ አይደለም አንደኛ ያቁት ንፋስ ነው ሁለተኛ ያቁት ዝናብ ውሃ ደመና ኤልሳኤ የተነገረ ያለ ዝናብን አታዩም ደመናም አታዩም ነው እና ታዲያሳ ሃሌሉያ አሜን እና ታዲያሳ እንዴ አንተ የምትፈልገው ምስት ነው እግዚአብሔር ምስትን አታይም ያለ እና ታዲያ ምንድነው የምትለው አንቺ የምትፈልገው ባል ነው እግዚአብሔር ባል አታይም ይላል አንተ የምትፈልገው ብር ነው መኪና ነው ቤት ነው እሱን አታይም ይላል እግዚአብሔር እና ታዲያ ምን ይሆናል የሚሆነው ይሆናል አሜን የሚሆነው ይሆናል እግዚአብሔር ያለው እሱ ይሆናል የሚሆነው እንዴ የችግሩ ዋና ቁልፉ ኢምፖርታንቱ ንፋስ ነው ዝናብ ነው ምድር ተደረቀች የሚያስፈልገው ዝናብ ነው ንፋስ ከየት ነው የሚመጣው ባየር ላይ ዝናብሳ ከላይ ይሄ ነው ሜትሮሎጂ የሚናገራቸው ተፈጥሮ ግን የሚናገራቸው ይሄ ነው ኤልሳዕ እየተናገረ ያለው ከዛውጭ ነው ዝናብና አታዩም እናስ ደመናም አታዩም እሺ በዚ ሸለቆስ ውሃ ገርጉ ውሃ ማን ነው በዚ ሸለቆስ ጉርጋድ በዚ ሸለቆስ ምን ቆፍሩ በዚ ሸለቆስ ጉርጋድ ቆፍሩ ሙት ባህር ረኮ ነው እሳት ነው ሸለቆው እዚ ውስጥ ጉርጋድ ቆፍሩ እሽ ከዛስ ጉርጋዱ ውሃው ጉርጋድ ውስጥ ምን ነውጣ አይደለም ብቻ ቆፍሩ እስኪ አሜን አሜን ኧረ አሜን በልልኝ አሜን በቃ እዚ ግሪ ቆፍራለ ከዚ ውስጥ ውሃ ይወጣል በቃ ይቆፍራሉ ውሃን ከጉርጋድ ይጠብቁ እየቆፈሩ ያሉ ቃናስሉ በዘመናቸው አይቶ የማያውቁ አባይ በክርምት ወቅት ግንድ የተሸከመ እንደሚሰገር እንደ ሰገር ፈረስ የሚገለብ ውሃ ከኤዶምያስ ምድረ በዳ መጣ አሜን ዛሬ ምሽት አንተ በጠብቁ አይደለም አንቺ በመታቀስ ሳይንስ አይደለም አንተ በመታቀው ፕላን አይደለም አንተ በያስቶ አፊ አጀንዳ አይደለም እግዚአብሔር ይመጣል በራሱ መንገድ ይመጣል አሜን ከለምንድ ውጭ ይመጣል ከለምንድሽ ውጭ ይመጣል አሜን እግዚአብሔር ይመጣል አሜን ሃሌሉያ አሜን በሎታል ዝናብን ማታዩ ደመናን ማታዩ ውሃ ተጣጣላችሁ ጉልበት ታገኛላችሁ የመዋብር ሻ ታጣፋላችሁ ብቻ ብዙ ተብለውታል አኔ ላስቀብጣችሁ ምፈልገው ምንድነው ውሃ ከኤዶምያስ ምድረ በዳ እየገለበ መጣ አራት ነገር ሆኗል እዚህ ጋር አንደኛ ውሃ ጠጡ እርካታ ናገኙ አሜን ትላላችሁ አሜን ራኩ በጥም ሊያልቁ የደረሱ ሰራዊቶችና ፈረሶች ህይወታቸው ለመለመ ውሃ ህይወት ይሰጣልና እርካታ ማግኘት ጀመሩ ሐሴት ማድረግ ጀመሩ እስኪ አመን ትላላችሁ አሜን የመጀመሪያ እግዚአብሔር እጅ ዛሬ ስትመጣ እርካታ ነው የምትሰጠው አሜን ያልተቀዳ ውሃ ተጣጣለ ትረካለ አሜን ከተፈጠረ ውሃ ይወጣ ውሃ ተጣጣለ ትረካለ አሜን ሁለተኛ ጉልበት አመጡ ቀደም የተንገደገዱ ሊወርቅ የተነሱ ውሃ ጠጡ ጉልበት አመጡ ጉልበታቸው በረታ ኃይላቸው በረታ ዛሬ ምሽት የሰራው ጌታ እግዚአብሔር ነው ይላል ጉልበቶቻቸውን እንደ ቡር ጉልበት አድርጋለሁ እናንተ ጉልበትሽን እግዚአብሔር እንደ ቡር ጉልበት ያድርጋል አሜን ወንድሜ የማታቀው ጉልበት ብረት ይገጠምልሃል ዛሬ ችግራችን ጉልበት የሚያጣ ነው ኃይል ያጣ ነው መጽሐፍ ሲናገር ህፃን የሚወለድበት ሰዓት ደርሷል ግን ኃይል የለም
اونت اونت لالو بتككل ترداچون بتككل سماچون زاري غلبت تاغنيالاچ امين يكاداچو غلبت يمتا امين بزوچاچن اركاتا يلنم اغزابير يميسات اركاتا كوار لمتاغنيو بميهونو نغرات ركا مركاتا يلهم اغزابير تناغرين بمالدا هاليلويا امين نانت كريستيانوچ ناچو كاغزابير غار تاورالاچو دمصون تسامالاچو چگروچ سلال باند گودای لا يصلي نبر لقدسان لاند بتسب چنقستو نو داولو لنسو تصلي نبر يتاوي مندنو چگرراچو بيسل ابيتاچا حلو لا نغرا الله برم الله ورقم الله حلو الله كن اركاتا يلاچو مال اركاتا يلاچو انا دي غالي بمر مجزات اتچلم بورق مجزات اتچلم امين تلاله بسمك ممطات اتچلم امين اغزابيير يميساتو اركاتا بمنم متامطا ماتچلم اركاتا او تاليان امين امين اركاتا غي ساو اركاتا سياغي سياركا براسو بهونو نغر اركاتا سياغي يميقتلو نغر قلال امين اميقتلو نغر قلال يانچي نغر يميقتلو نغر قلال اركاتا ني ياتاش ليلا امندنو چگرراچو الو چگرراچو ايالون اياقوم الا ايالون علايوم بجاچو يالون اياقوم وحال منچ لايقومو سلطم ياورالو اندا اجار بزوچاچو زاري مشيت وندموچنا ايتوچ ايينهگركونو باوست يالون منفس مرمر وحال منچ لايقومه تتطمال امين وحال منچ لايقومه نو متتطمو اغزابيير زاري منچ ليگبتا امين كتماچو كتماگنيالاچو امين لنفساچو متنمت تاگنيالاچو امين زاري مانكت سجمرو هايلاچو يمتا امين هللويا ولتنيا غلبت تاغنيو غلبت تاغنيو غلبت تاچو تنكره لملمه برتا تاغنيو هللويا امين ثلاثنيا بطالاتوچاچو لا ارمجا موسات جمرو هللويا عند تسايتوكسو عند سيف سايمزو موهباينوت اسرائيلاينوت بئرس دراساچو بسيف تالالقو هي دماچو فاسو يلمني وها قاي نبرنا يسوس ايتا امين بلوط اغاسلو اسرائيل كتصوربت وتا قرساچو طالاتوچ مچرس زاري مشيت ياو اغزابير مسكرن نو انانتم انيم لطالاتوچ ربت ساتچالوتا كذي بيت ربت ساتنا نوتا بتلاي بايثيوبيا وسط لالن قدوسان هون يالنبتن نجر ناقع كبر لغيتا يكون هاليلويا زاري بيل يقطع كافي واطون يتفى امين اركاتاهين يازا غلبتن يبلى كل ملقق يجمر امين بشلوقوس وها يفلق امين هاليلويا امين اراتنيا مقرشا مركو سيكافلو نو متاي اركاتا اغنيو غلبتاچو تملسا بطالاتوچاچو لا ارمجا وسدو مركواچون مهركو امين كومنتلي يا ايساي منفس ايه نو ميسد زاري امين بزي منفس منصلي نو هللويا امين هللويا امين هللويا امين كبر لاغزابير يكون امين كلهم سو يصلي قدام بيال اتانا بيال اناجر عالم تناجر لميل كله ناجر عالم ዛሬ ያለ የሳይ መንፈስ ነው እኔም የመንፈሱን አሰራር በትክክላቆም እሱ ግን ባል የሚሎኝን ይላል እስኪ አመን ትላላችሁ በማይመስል አካሄድ እግዚአብሔር ስራቸውን ይሰራል በማይመስል ነገር እግዚአብሔር ስራቸውን ይሰራል አሜን ክብር ለእግዚአብሔር ይሁን አሜን ሃሌሉያ አሜን ሃሌሉያ አሜን ናስ ይወንድ በይቀደም ሰደር ይያ ነገር የለ በሳዋ በየና ማለት ኢየሱስ እሱ ጌታ ነው ሃሌሉያ ሃሌሉያ ይኸውልህ አንድ ጊዜ ሁለት ጊዜ ሶስት ጊዜ ያለቀ የተጠናቀቀ ደረስኩ ያለው ነገር ከእጅ ተመቷል ከዚህ በፊት ያለፈው ነው ማለት አንዴ ሁለቴ
ሶስት ተመጡ አዎ ትክክል ከዛ በኋላ ፈጽሞ ተስፋ ቆርጧል ከዛ በኋላ ያን ነገር ዳግመኛ ምን ሊያርግልኝ ብለን ታስባለ እንጂ አትሞክሩ አዎ ስለዚህ አሁን በቃ እግዚአብሔር የለት እንጀራ ከሰጠኝ እስከዚህ ድረስ ባላለው እንጂ እንደ ባለንጀራዎች ሆናለሁ ብዬ እሱን አልሞክርም አዎ ይሄ ነው ያን ያጀንዳ አዎ ብዙ ጀደርሶ እንጠጣል አዎ የምትልልቅ ነገር ጀደርሶ ትናንት ራሱ እሺ ብዙ ብር የሚያገኘው ከተረስኩ በኋላ እሺ ጣላት ጣልካ ገባት አሃ ገባት እሺ ታዲያስ ምን ልናገርኝ አይስ በቃ እሱ ማውራት ማይሰለኝ ጌታ አይቷል ኤውሊ ያባክን ሐራክ ተከትለው የሚመጣ ቀንድ ያለው በሬ የሚመስል አውሬ ነው ለክች አይገር ለምትባል መኪና የኦዲስኮፒያ እንደዚህ እንደቀንድ ነው አይደል ለከንዲ ያለ የሚከተለ በርቀት ላይ ይከተላል የሚከተለ እርምጃ ነው አንድ እርምጃ ሄደ የሆነ ነገር ሊፈርቅ ሲል መጥቶ ይመታል እየመጣ ይመታል እኔ እንዴት ልንገርህ እሄኔ አንተ ያገር መሪ ነበር አንተ ያገር መሪ ነበር አገር እንድትመረው በሀብት ነበር ሀብታም ነበር የበቃ ነገር ቢኖር ይሰው ነበር ልክ ይሄ ያባትን ሐራግ የሚከተል እየተከተለ እየመጣ እየመጣ ሲመጣ ያየው ነው አሁን ከሮቅ ቆሟል የኤልሳይ አምላክ እግዚአብሔር በመብረቅ ድንጋይ ጠላቶች የሚገለበት የሰራዊት ጌታ እግዚአብሔር ያባትን ሐራግ ተከትሎ የመጣው ከጀርባ ላይ ሲመጣ ሲገለበት አያለሁ ይሄ መንፈስ ባንተ ላይ ወደል በኢየሱስ ስም ትበዘብዛለህ ለምናገር ይሄን ጥያቄ ማለት ማበዝበዝ ማለት ምን ማለት መለመና ወስ ናጥቆ መውሰድ መበዝበዝ ማለት መናጠቀም የሥራው ጌታ እግዚአብሔር ከዚህ ምሽት ጀምሮ እንደተካለ ሃሌሉያ ከዚህ ወር ጀምሮ ህይወትህና ኑሮህን የሚያቁ ሁሉ ግራ እስኪገቡ ድረስ ህይወትን በመለወጥ አድርጌያለሁ። የተከተለን አውሬ ተመቷል። ክብር አንቱ ለጌታ። ሃሌሉያ። የኤልሳኢ መንፈስ ነው። ክብር ቁጭ በልልኝ። ሃሌሉያ። ናስቲ ታይቦ ወንድም አንተ ያ። አዎ አንተ። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። አዎ አራት ወንዝ ተሻግረን የመጣው አራት ወንዝ እኬ እንዴ ይልበርልህ እንደዛን የታቻው እንደዛ አለ አራት ወንዝ ተሻግረን የመጣው ይሄ ማለት ምን ማለት እርምጃ ገጥቷል ከአራት ወንዝ በኋላ ሌላ ወንዝ የለህም ከዛ በኋላ ባለቀና በተጠነቀቀ ነገር ውስጥ መግባት መጻፍ ስናገር አንድ ለካ ተሻገረ ወርጨምጭምት ለካ ተሻገረ ጉልበት ለካ ተሻገረ ወገብ ለካ ተሻገረ እስካንጋ ከዛ በኋላ የለም አይደል ግን ይገርማል እግዚአብሔር የጨረሰልንና ያለቀለን ነገር በአንድ ሰው ምክንያት ታይዟል በአንድ ሰው ምክንያት ወዳጅ መሳይ ጣላት ከጽዋው አልተካፈልክም ከእድሩ አልተካፈልክም ግን በአንድ ሰው እጅ ታይዟል ጌታ እግዚአብሔር እየተናገረኝ ስመኝ እንዴ ብቻ ስመኝ እንዲና እንዲ ነው ካለ እንደዚህ እንደሱ አይነት አማርኛ የለም እዚህ ጋር መሰብረም ይገባው እሰብራለሁ እግዚአብሔር ያስለቀቃል አሜን ናጌ ላይ በእጅ ላይ ስጥል ነው መጣቀ እድል ፋንታይን ገበታይን ድርሻን ያዝ በትዳር ያለው ሴኬት በሁሉም ነገር ያለው ሴኬት ወታደር ነበር አልነበረ በጣም ይቀር ወንድሜ ነው ወታደር ክብር ለጌታ ይሁን ልባክ በኢየሱስ አንድ ወታደር አንድን ወታደር ለማጥቃት ኃይል እንደሚለብስ ነው የለበሰበት እግዚአብሔር አየ ተመለከተ እጣይና ድርሻን ያዞን አናቱን መጣለ እሱ ተመለሰ አራቱን ወንዝ ተሻግሮ ሄደ አንተ በአምላክ በእግዚአብሔር ተደላለት ግን እግዚአብሔር ፍራኝ እኔ ብቻ ፍራኝ እንጂ እጅግ ትልቅ ባላጸጋ አረ ክብራምቱ በጣም እጅግ ባላጸጋ ታስተውሳላችሁ እግዚአብሔር ሊባርካችሁ ስመጣ የእናንተችን ምታይል አስተዋጽኦ አይፈልግም
ድካማቸው ጥላታቸው አይተልም ባምላክነቱ ባባትነቱ በስልጣኑ ያድጋል እጅግ እጅግ ባለጸጋ ይሄ በረከት የሚያመጣ መንፈስ ባንተ ላይ አርፏል በኢየሱስ ክርስቶስ ስም ዛሬ የምታደርግበት ዱካም ሰማይ ሆኗል ከመጥፋቱ ሰማይ ሆኗል እምትሰራውም ሰማይ ሆኗል ነገ ግን እጅግ ባለጸጋ ሌላን የምታሰራ ሌላን የምትመግብ ሌላን የምታሳርፍ ሰው ትሆናለህ ክብራንቱ ለጌታ የኤልሳዕ መንፈስ ተባረክ ተባረክ እኔ ቅድምም ጀምሮ እያየሁ ነው ይሄ ኮፍያ እንዲህ ያደረገው ወንድም ለምንድን ነው ልምድ ነው እስኪና እናውራ ለምንድን ነው እንደዛ ያደረገው በርዶ በርዶ ነው ያደረ ይመስል ያለ መስመር የምሮጡ ይሰበራሉ ግብ ላይም አይደርሱ እግሮችን ወደ መስመሩ አስገባ እግዚአብሔር ሊረዳ ይፈልጋል ሳምዳልጭ አሁን እንደ መንፈሳዊ ሰው እንዳባት ልንከረ ያ ብዙዎቻችን ልጅ ሳለን በልጅነት መንገድ በዚህ ነው ብለን ወክራለን ግን ተላልጠን የመጣ ነው መንገዱ አንድ ነው እግርህን ወደ መንገድ መልስ እግዚአብሔር ሊረዳ ይፈልጋል አዎ በርግጥ ነው እብን ከአብራክ ይወጡ አብሮ የተወለዱ ካዞር ብለው በፍጹም ልብ ወይም አብሮ እንዳደጉ አድርጓ ላይ ይሆን እሱም ያስመርራል እሱን ተው አሁን ወደ እግዚአብሔር ተመለስ እግርን በመንገዱ አለ በእግዚአብሔር ፊት እናገራለን በአጭር ጊዜ ውስጥ እግዚአብሔር ሰው ያደርጋል ሰው ያደርጋል ክብር ለጌታ ይሁን ንስማማ እሺ አባት አቅም ለሌለው አቅም አንተ ጉልበት ላጣው ጉልበት አንተ ነህ ልጅ ሳለን ለልጅ እናስባለን የልጅነት ዘመናችን ሲያልፍ ወደ አንተ እንጠጋለን አሁን ወደ አንተ ይጠጋ አንተ አስጠጋ የራስ ያድርክ አባት የራስ ያድርክ የምህረት አምባ የምህረት አምባ በኢየሱስ ስም መንፈስ ያገኛል ገባ ይጀምራ እሺ ሃሌሉያ የዛሬ ሳምንት እንዴ የሚል ሐሳብ ውስጥ ነበር ማለት ነበር የዛሬ ሳምንት ማ 15 እዚህ ቦታ ይነበር መታጠቅምስ ቦታ ዛሬ አዲስ ነው የመጣው እንዴት እድለኛ ነኝ ዳቦይ ሳምንት ምን እዚህ ተቀመጠ ማስቲ እኔ ማየው እንደዚህ ነው የዛሬ ሳምንት ምን ነው እግዚአብሔር የፈጠርከኝ አንተ አይደለም አንተ አምላክ አይደለህም ደግሞ ተናግረኝ የለም ለምን ድነው በልጅነት እድሜ እንደዚህ የሚሆን ለምን ትሰገያለህ ለምን አትፈጥነው ሃሌሉያ ማንንም የሚጠግበው ማንንም የሚጫውትበት ለምንድነው ለኔ ውድ የሚሆነው የዛሬ ሳምንት ያወራው በዛም ጊዜ ዳቦ ተልኮላ በዛም ጊዜ ያንተ ድልፋንታ ድርሻ ይተልኮላ የዛሬ ሳምንት ሃሌሉያ ዛሬ ለተቀበል ነው የመጣው አሜን ሰምታለህ ገብቷል አማርኛ በደንብ ይገባል ዛሬ ለተቀበል ነው የመጣው ያንተ ዳቦ የዛሬ ሳምንት ነው እዚህ ቦታ ላይ የታላከው አንተ ግን ዛሬ ለተቀበል መጣ እጅ ዘርጋና ተቀበል የአባቶች አምላክ ይሄው ተቀብሎ ይዘው ሂድ በኢየሱስ ስም ክብራንቱ ለጌታ ይደማለ ልጃንቺ አንቺ ነይ አንቺ አዎ ዛሬ ወደ አንቺ ነው ይህ ሳይ መንፈስ ወደ አንቺ ክብር ለጌታ ይሁን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን እኔ እንደዚህ ስለማይ ነው ያው አባሻ ብዙ ትርጉም አላም ወደዳችሁ ትርጉም እስቲ ይህ ቀለበት እጅሽ ውስጥ ይለች ሰጅና ትርጉም ቆብ ዛጫጭ ሁለት የት እንደምትቀጥም ታውቃለች አዎ እሺ ከሁለት ወራት በኋላ እንዲህ አይነት ቀለበት በጅሻል አሜን ሞገስ አድርግ በሞገስ በኢየሱስ ስም ክብራንቱ ለጌታ ሃሌሉያ ከባር ብቻችሁ ዛሬ ባሉስቲ በዚህ መንፈስ እግዚአብሔር ያዘገጀልኝ አገኛለሁ አኔ ባልጠበቁ ንፋስም ሳላይ ደመናም ሳይናል ሾለቀ ይሞላል አሁን ይሆናል በለውስቲ አ
አሁን ይሆናል በሉስቲ አሁን ይሆናል አሁን ይሆናል ሃሌሉያ አሃ ናስቲ ባባ ና እሱልች እሱስ ናስቲ ምን ነው ወደ አፍሪካ ምትሮጣው ወደ ዩሮፕ ወደ ኤዥያ ትክል ነው ለሳውዝ አፍሪካ ትሮጣለ ለምንድን ነው ለዛ ምን አለ እግሩ ወደዛ ይሮጣል ወይ ከአፍሪካ ወደ አፍሪካ ለምን ይሮጣል ወደ ዩሮፕ ሊመለሰው አይሻን እንደመ ጌታ ይጥላል አይጭም እግሩ እዚህ ምድር ላይ አይኖርም ይሮጣል ሯጭ አይቆይም እግዚአብሔር ወደ አዘግለት ይፈጥናል እግሮች ግን ወደ አፍሪካ ይሮጣል ለምን ከሮጠ ወደ ዩሮፓ ይሮጥም ወደ አሜሪካ ይሮጥም ወደ ተሻለ ሃሌሉያ አራመን በሉልኝ በመስረቱ አሜሪካን የተሻለ ማለት አለ እግዚአብሔር ያዛግጀው ነው ተሻለ እስኪ አሜን እኔ እጸልያለሁ እግዚአብሔር እግርህን ወደ ቀና መንገድ ይወስዳል በጌታ በኢየሱስ ስም እግሮቹ በቀና መንገድ ይሄዱ ጌታዬ ሆይ የዚህ ብላተና እግር በቀና መንገድ ይሄድ ያልተረገጠውን ይርገጥ ያልተነካውን ይንካ ይንካ ሻላዲያ ዳዳስ ካፓጂ ዲያ ይሄድ ኢየሱስ ጌታ ክብራንቱ ለጌታ ክብራንቱ ያስ አሃ ሃሌሉያ ግባ አባቴ እስቲ እንይሳው ና እስቲ አባዬ አንተ ዋው በስማ ና ኢየሱስ ጌታ ነው ያው እኔ ገጠር ነው እንደማ በቆሎ የሚባል እህ በታምታ እየሰራሰሙ በጀርባቸው ላይ ተሸክመው እየጎበጡ ወደ አንተ ቤት ወዳንተ ቤት ጌታ እግዚአብሔር እንዲህ ይላል በእኔ ቁጥር ውስጥ ያላየ በረከት ማረድ ወደ ቤት ይገባል ገባ በኢየሱስ ስም ገብቷል ወሰዱ በጌታ በኢየሱስ ስም ክብራቱ ለጌታ ሃሌሉያ አሜን ክብር ለጌታ እኔ እግዚአብሔር ዛሬ ተተናብያለሁ ብሏል እየተነበልኩ አይደለም አሁን የውቀት ቃል እየተጠቀምኩ ነው እግዚአብሔር ሚያሳየኝ የተጠናስቲ ናንተያ ያሳየኝ የነገርኳችሁ ነው ክብር ለጌታ ይሁን አሜን ክብር ለጌታ ይሁን ጌታ ሆይ በሉስቲ አጀንዳዬ በፊት የቀረበው ዛሬ አሳየኝ አሳየኝ በሉስቲ ይስቁባል አርጓደኞቼ ጌታ ከዚህ ሰዓት በኋላ ያከብራል ያከብራል አሜን ይዘግባ ክብር ከበር ያከብራል ካለ ያከበራል ሃሌሉያ ሃሌሉያ ጌታ ይባረክ እንክስቲ እቤትሽ ይግባ ይሄ ረገድ ይሄን እጅ እግዚአብሔር ይባርካል እግዚአብሔር ይባርካል እግዚአብሔር ይባርካል እጅሽ ላይ ያለው ታንች ተመጣ ይሄ ናስቲ ባባ ሮሮሮሮሮ አንዳስፋት ይሰዋል ጌታ ይመስገን አንተ የማንም አይደለም የጌታ የኢየሱስ ክርስቶስ የዚህ የመጨረሻ ዘመን ነቢይ አሜን አንተ ደስኝ ማሞችላታ ጌታ ይቻላል በቃ በዚህ የጌታ የኢየሱስ ክርስቶስ የክርስቶስን መንፈስ የምታስተናግድ የክርስቶስን ድምጽ የምታስተናግድ በዚህ ዘመን ፍጻሜ ላይ ያለው የእግዚአብሔር ሐሳብ የምትናገር የክርስቶስ ኢየሱስ ነኝ አሜን ነዲ አሜን በሉልኝ ነዲ ይሄን ነው ማየው ይሄን እግዚአብሔር ያሳየኛል በኢየሱስ ስም ሃሌሉያ ሃሌሉያ ይሄ ደግሞ ከእናት ማጸን ጀምሮ ነው የጀመረው ከዛ ወደ መንግስቱ ስትመጣ በቀዳዳ ያለም ያለማመደ አሁን አታቆም የምትናገረውን አታቀም ዝም ብለህ የተተባተክ የቀጠልክ ነው እየሄድክ ነው ሃሌሉያ አሜን የታንተ አናንተ እኔ ፓስተር ጁሊያ በጌታ በኢየሱስም ቀንደን ዘይት ቆርጣቸው አንተ ነገርኳችሁ የታለች ፓስተር ቀንደን ዘይት ሞልታችሁ አምጡልኝ ገብርኤል ኪስም ገብታችሁ ዘይት አምጡ ቀንደ አለኝ ዘይት ሃሌሉያ ፓስተር ወደተች ጁሊያ ተራሉ ተራሉ በቃ ጌታ ላካ ያለው የኤልያ የኤልሳይ መንፈስ እዚህ ጋር ያለው አገኘው በቃ ሃሌሉያ ጌታ የተባረከ ይሁን ጌታ የተባረከ ይሁን ሃሌሉያ አሜን እሺ ፓስተር ጁሊያ ይዳል
ወዴት ሄደች ፓስተር? ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። በቃ ዛሬ ሊጣላት ፈጣን እሷ ነበር። ቶሎ ና ነቢው፣ ቶሎ ስራ አግኝቻለሁ። እግዚአብሔር ይፈውሳችሁ። ቶሎ ሩጥ፣ ቶሎ አምጣ። ቀንደ ዘይት ሙላ። ኢየሱስ ጌታ ነው። አረ ክብር ለጌታ ይሁን። አረ ክብር ለኢየሱስ። ለካ የኤልሳዕ መንፈስ እዚህ ጋር ነው ያለው። ተቀጣል ልጄ፣ አንተ አታቆም። ያውቃል፣ በቃ አታቆም። ያውቃል፣ ያባበለ ያወራ፣ እስኪ አሜን። ማታቆም ነገር ያመጣ፣ ያልተጻፈውን እንድታነብ ያደረገ ክብር ለጌታ ይሁን። በቃ ያስለፈለፈ፣ ሃሌሉያ። እየሰራ ነው እሱ፣ እሱ እየሰራ ነው። የኤልሳዕ መንፈስ በኤልያስ ላይ የነበረው በዚህ ዘመን ፍጻሜ ሰርቶ የሚያልፍ ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። አረ ቀንደን ዘይት ሞልታችሁ አምጡ፣ አምጡ። በሕግ ብያለሁ፣ በሕግ ብያለሁ፣ በሕግ ብያለሁ። እንዲህ ካላችሁ ይሄ መንፈስ ይወርድባችሁና፣ አዎ ይሄን ግድግዳ ብሳችሁ ትሄዳላችሁ። አሁን ከጌታ ጋር ስራ ልንሰራ ነው። ክብር ለእግዚአብሔር ይሁን። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እሺ ቀንዱን አምጪልኝ እናንተ። ታይ ቀንዱን አምጪልኝ እስቲ እናቴ፣ ቀንደን አምጪልኝ። ቀንዱን ያልኩት ተይ፣ ዘይቱም እናት በትመት አምጪልኝ። ኢየሱስ ጌታ ነው። በመለኮታዊ ምሪትና በእግዚአብሔር መንፈስ ምሪት ብቻ ነው ይሄ ቀንድ ከዚህ ቤት የሚወጣው። እስቲ ይሄ ቀንድ ከዚህ ቤት በወጣ ጊዜ እዚህ ቦታ እድል ያገኛችኋላችሁ። ሌሎችስ ምን ተፈጠረ? በህይወታችሁ ምንድን የሆኑ ምን ተፈጥሮ ያውቃል? ይሄ ቀንድ ከዚህ ቤት በወጣ ቀን ነበር? እዚህ ቤት አልነበርክም። የነበራችሁ ምን ተፈጥሮ ያውቃል? በኑሯችሁ በህይወታችሁ ምን ሆኖ ያውቃል? ዝምታ ብለው የሆነ እንትን የፕሮግራም መሞቂያ አይሆንም። እግዚአብሔር ሲናገር ብቻ ይወጣል። ሃሌሉያ። ክብር ለጌታ ይሁን። እሺ ይሄን ቀንድ ያዝ፣ ያዝ። ሃሌሉያ። የኤልሳዕ መንፈስ፣ የኤልሳዕ መንፈስ በዚህ ብላቴና ላይ ያለለቅ ለትራሱ እንትናበት ትራስ አምጣና ጭንቅላቱ መሬት እንዳለ እኔ ቅልጥፍና ያጣችሁ እንዳል ወቅታችሁ ወቅታለሁ፣ አስተኛው። ሃሌሉያ፣ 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 ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። የኤልሳዕ መንፈስ፣ የኤልሳዕ መንፈስ። ይኸው ይኸውላችሁ፣ በኢየሱስ ና እስቲ ቢጫው ሹራብ ያ ካንተ በኋላ አንተ ቀመጣለሁ። አዋውና አራኑ ዛሬ እስቲ የሆነ ነገር አለ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። አሁን እንዴት ነው የምታደርገው? ይኸው እዚህ መጥተህ ይሄን ወንበር በኃይል አልዘህ ትልከዋለህ። ናቀጥል ሄዴ ታዳለ ክብራንት የአባቶች አምላክ በአንተ እግር ጠላቶችን ጣልጠው ከመስሪያ ቤት ያወጣው ወጣ። በቃ ተጠልዘ ወጣ። ሃሌሉያ። ወጣ ተጠልዞ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። የኤልሳዕ መንፈስ፣ የኤልሳዕ መንፈስ፣ የኤልሳዕ መንፈስ። በጣም መቀመጥ ማረፍ። ያው ነፍሳችሁ መቀመጥ ማረፍ አጣው የምትቅበዘበዙ ሰዎች የኤልሳዕ መንፈስ አሁን ይመጣል። አሜን። ማረፍ ትጀምራላችሁ። አሜን። ማረፍ ትጀምራላችሁ። አሜን። ሃሌሉያ። አሃ ሌባው፣ ሌባው፣ ሌባው ናስ ያንተ ና በስማ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ናስ እንዲህ እንዲህ ያዝ፣ እንዲህ በደንብ አድርገህ እንዴት እንደሚመታ ታውቃለህ። በደንብ አድርገህ ነው የምትመታው። ይኸው ዛሬ እግዚአብሔር ይኸው ነገር የሰረቀ ሌባ መንገደው ሊመታ ነው። ዳዊት አምላከ በእጆቼ ውሃ እንደሚፈርስ ጠላት አፈረሰ ነው የሚለው። እንዴት ያው ይሄን ግድግዳ የምታብል አትችልም። ሃሌሉያ። ዛሬ ትለዋለህ። ሃሌሉያ። ይኸው እንዲህ ይዘህ ይኸው ጠላት ነው የምትመታው።
እየተከተለ መጣ እየሰረቀ ምታው አሜን ትራራኔ ታለንድ ክብራንቱ ለጌታ ሃሌሉያ ክብር ለጌታ ነው አው ክክለን እግዚአብሔር በሰራ ላይ ነው የኤልሳኢ መንፈስ ማማየለ እግዚአብሔር ይመስገን እግዚአብሔር ይመስገን አሜን እግዚአብሔር ይመስገን እሺ ነናተ ክፈች ቦርሳሽ ሃሌሉያ ክፈች ክፈች አይ አብሱ ማጥን ዝም ብለሽ ቦርሳሽ የሰራው ጌታ እግዚአብሔር በዋቃሽን ቤትሽን በበረከት ተሞልቻለሁ ይላል ክብራንቱ ለጌታ እግዚአብሔር ከዚህ ወር ጀምሮ እዚህ ቦታ ላይ ለመስከረም ከበረከት ጋር ነው የምትመጪው ክብራንቱ ለጌታ ክብራንቱ ለጌታ የኤልሳኢ መንፈስ የኤልሳኢ መንፈስ ሃሌሉያ የኤልሳኢ መንፈስ የኤልሳኢ መንፈስ የኤልሳኢ መንፈስ ለእግዚአብሔር ይሁን አባዬ ሃሌሉያ ለመዘመር የሞከርክ ነው እ የሞከርክ ነው ክብር ለጌታ ይሁን ተዘምራለህ አይዞህ ክብር ለጌታ ይሁን አንተ በህይወት የምትኖር እግዚአብሔርን ያላማለመ ታላቅ ጌታ የምታገለግል ታላቅ ሰው ነው አሁን ደማንም የለም ንፋስም የለም ናገ እንደዛ ይሁን አሜን እስኪ አሜን በል ኢየሱስ ጌታ ነው ሃሌሉያ ውሸታም ነው የውሸት ሴራው ፈርሰው አንገቱን ደፍተው ቀና ብሎ ሊያይሽ ሲያቅተው ደጅሽን ሲያልፋ ያለ ቀና በማይደግም ብሎ ውሸታም ነው የውሸት ሴራው ፈርሰው ቀና ብሎ ላይሽ እንዲህ ተደፍቶ ሲሄዳ ያለ ያም ብቻ አይደለም ደግሞ እግዚአብሔር በፊቱ ያልተጠበቀው ነገር አድርገው አፉን በእጁ ያስዘዋል ክብራንቱ ለጌታ ሃሌሉያ ሃሌሉያ የኤልሳኢ መንፈስ ከፈርዱ ቃይናችሁ ዋው ረረረረረ ናናስቲ ቱፋ ኮት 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 ጆል ኮት በለ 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 ኢየሱስ ጌታ ኢየሱስ ጌታ ይሄን ረቀ ከፈነዳ ሪሌ እግዚአብሔር ምስክሬ ነው እዚህ ምድር ላይ እንዲህ ይዞ አለቀ ያለ ይፈነዳል በዚህ ምሽት እርግጥ ፈነዳ ፈነዳ ሃሌሉያ እግዚአብሔር ምስክሬ ነው ናገታ ያለ ፈንድጣ ናገሬ ሰውታ ክብራንቱ ለእግዚአብሔር ነገራችን የነከሰ ነገራችን የነከሰ ይፈነዳል አሜን ይፈነዳል ሃሌሉያ ኢየሱስ ጌታ ነው አራኑ ልጆቼ ኑ እናንተ ሁለታችሁ ምስጢር ላውራላችሁ ለነገሩ በእስራኤል ላይ ሟርት የለም በያዕቆብ ላይ እኮ አስማት የለም ዝም ብሎ ይሞክራል እንጂ የሴት ጸጉር እና ተቀብሮ ታጥሎ በገማው ቂቤ በሚመስል ነገር ታጣግለላ ሴት ጸጉር ነው ማለት ታጣግለላ በቁርፍ ፌስታል ተቋጥረው ስራ መስራበት ቤት በጀርባ በኩል ጣራ ላይ ታጥሎ በጀርባ በኩል ጣራ ላይ ታጥሎ ሃሌሉያ እጅሽ ለፍቶ ድካም ሩጫሽ ድካም ነገርሽ ድካም እንደሆን ተብሎ የተሰራ እሚገርም ለድንገት እያየው ሳለ ይሄ የኤልሳኢ መንፈስ እንደዛ ነው ከቤታቹ ጣራ ላይ አንስተው የሚገርመን ቢያቃጥል አይገርምም ከቤታቹ ጣራ ላይ አንስተው ዋጋ ከፍለው ወደ ሰራችሁ ዋጋ ከፍላ ሰርታ ከዛ ስፍራ እናንተ ነቅላ ለሞሰና ለመስራት ብላ ገንዘቧን ተበልታ አቤት አምሳ ሺህ ከሰረ ወስቶ ቤቷ ላይ ክብራቱ ለጌታ ወስቶ ቤቷ አሁን ታያላችሁ በእነዚህ ሁለት ወራት ውስጥ ተደርጎ የማይታወቅ ተሳትፎ የማይታወቅ ነገር በቤታችሁ ይፈነዳል አምላካችሁ እግዚአብሔር የተናገረው በሙሉ ኦርደር ይዞ ወደ ቤታችሁ ይገባል ክብራቱ ለጌታ ባካችሁ ሃሌሉያ ሃሌሉያ ተባረኩ ግቡ ጌታ ይባረክ አሜን ጌታ ይባረክ የኤልሳኢ መንፈስ አሜን የኤልሳኢ መንፈስ ሃሌሉያ ሃሌሉያ ኢየሱስ ጌታ ነው
እስቲ ባባዬ ዋው እስቲ እስቲ ኢንዲኬሽን እንዲገልብጥ ያውጣው እሱ ነው እንዴ አዎ የሰራዊት ጌታ እግዚአብሔር የማይቆጠር ቁጥር ያልተሰጠው እድመልክን ቁጥረ መጨርሰው ባላጸግነትን ዛሬ በዚህ ክርስቶስ አዝሻለሁ ይላል አሜን ታዟል ከብራንቱ ለጌታ እንግዲህ ዛሬ የኤልሳይ መንፈስ ነው ያለ አሜን ተማታችሁ ከልምምዳችሁ ሊያወጣችሁ ይችላል በማታቁት መንገድ ይመጣል ባልተለማመዳችሁት መንገድ ይመጣል ሃሌሉያ ሃሌሉያ አሜን ፓስተር ጁሊያ ፓስተር እስቲ ብላው አምጪልኝ ዳቦ ሊቆርጥ ነው ብላው ሃሌሉያ ድራማ ሊመስል ይችላል ነገ ሲሆን ነው የሚገባው ዛሬ አይገባም ዳቦ ትቆርጫለሽ ዳቦ ሃሌሉያ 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 አሜን ኢየሱስ ጌታ ነው ነይ ነይ ልጄ ነይ ነይ ዳቦ ቁረጭ በጣም የሚገርም ዳቦ ቁረጭ ዳቦ እንዴት እንደሚቆረጥ ታውቂያለሽ ኢትዮጵያ አይደለሽ ቆረጠች አጫጭ ብላታ ኢየሱስ ታቆረጠ አሜን ዳቦ ተቆረጠ ሃሌሉያ ነስቲ ዛቲክ ነይ አንቻ አንቻ ኢየሱስ ጌታ ነው አሜን እግዚአብሔር ይመስገን አሁን የኤልሳይ መንፈስ ነው መጣ ያለው ይበቃ አሜን ይበቃ ይበቃ አንዴ ታግሰው ጌታ ህይወታችን ሲጠብቅ የተገሰ እንደ የሆነ ታይም ላይ ይበቃል ስንል ለት ነገር ወይ ድካማችን ከኛ ይዘው ይሄዳል የማንጠብቆ ነገር ያለ እግዚአብሔር በቃ ብሏል አሜን አሜን ጌታ ይባረክ አሜን እስቲ ልብስሽ ጃኬትሽ ነው ላይ ካርድ አውልቅና ታይ እንደዚሁ አውልቀት ይያለው ባይስ አውልቀት ይያለው ባይ ከብራንቱ ለጌታ በቃ ሃሌሉያ ኢየሱስ ጌታ ነው እስቲ ከብራንቱ ለጌታ ዋው ሃሌሉያ ደቀያል ዘምራለን ግን አስቀድመን እጆቻችን ከፍ እናድርግና ጸሎት እንጸልይ ኦ ሃሌሉያ ሃሌሉያ ኦ በኢየሱስ ስም እሺ በኢየሱስ ስም አሜን አሜን ተለወጠ ተቀየረ አ እስቲ ነኝ እናት አምጫ ኦ ነኝ ይሄ ተቀየረ ተለወጠ ተለወጠ በኢየሱስ ስም ክብራቱ ለጌታ ኢየሱስ ጌታ ነው ከፍ አርጉ ዛሬ ምሽት በለስቲ ይሄ መንፈስ በኔ ላይ ነው የኤልሳይ መንፈስ በኔ ላይ ነው ባልታሰበ መንገድ ስራዬ ተሰርቷል እሺ በሚቀጥለው አርብ ሁሉም ሰው ምስክርነት ይዞ እንዲመጣ ፈልጋለሁ ስላየው እሺ ክብር ለጌታ ይሁን ሃሌሉያ ኦኬ አላንተ እንድትጸልይ ተጋብዤ ክብር ለጌታ ይሁን ኢየሱስ ጌታ አሜን ፓስተር ስለገበዘችኝ ሃሌሉያ አኔ ደግሞ ጸልይልሃል እየጸለይኩኝ ያ ክብር ለጌታ ይሁን እየጠው እስቲ ቁጭ አለ
ወድ ክብር አንተ ለጌታ አንተ ትግሪ ማረፍ ነው ያቀተ መቀመጥ ማረፍ ነው ያቀተ በቃ ትቀመጣለ ታርፋለ ትወርሳለ ትገዛለ አሜን ሃሌሉያ ሃሌሉያ ዛሬ ምሽት ባልስቲ የኔ ካና ያቺ ካና እነትሽ ነው ያቺ ካና እስክኔ እግዚአብሔር ይባረክ ክብር ለጌታ ይሁን ክብር ለጌታ ይሁን እስቲ ጉልበትሽን ከፈርጊ አይ ለዝም ብለሽ ቢ ያንም ያኛውንም እስቲ አሁንም ያኛውንም አልገዛ ብሎ ኖርም ያስተግረው ከዛሬ ጀምሮ መገዛት ያለው ከጉልበትሽ በታች ይገዛ አሜን ክብር አንተ ለጌታ ሃሌሉያ ሃሌሉያ ጌታ ይባረክ መጨረሻ ላይ ለምንም መከለት መጥቷል ማለት ነው እንዴ ወስተን አዩነ ከልጆችሽ ጋር እንጸልይና ክብር ለጌታ ይሁን ያው ከተምሽ ሳልፍስት ያለፈች ገና እንጸልይና ክርስቲያን ዛሬ ክብር ለጌታ ይሁን ይሄን መንፈስ ናገላ ላገኝ ይችላል አሜን ይሄን መንፈስ ናገላ ላገኝ ይችላል ክብር ለጌታ ይሁን አሜን ታስተውሳላችሁ ያቺ ሴት ወደ ኤልሳይ መጣች ጌታ ሆይ አለች ባላይ ነው ቾኮ ልጆችን በዳቻ ሊወስጥኝ ነው ባኔ ኮንዳንተ ነብይ ነበር እግዚአብሔርን ያውቅ ነበር ባላይ ልጆች መጣው ልጆችን በዳቻ ሊወስጡ በቃ ልጆች ባሪያ ሆነው በዳ ምክንያት ተሸጥኑ ብላ መጣች ኤልሳይ ቢያት አሃ እቤትሽ ምን አለ ባዶ ማድገው ባዶ ማሰሮ ድሮ ባለ ሳለ ያው እቃ ምናምን ዘይት የሚቀመጥበት አሁን ባዶ አይ እሱ ልጅና ሰብስቢ ደግሞ ማታሳንሽ ከጎረቤቶች ሰብስቢ ባንቺና በልጆችሽ ላይ በርዝጊ ያለ በርዝጊ በርዝጊ ማለት ሴኩሪቲ ይሁን እዳ ዘጋች ለከዛክታ ዞር ስትል ባዶ ማድጋ በዘይት ተሞልቶ አየች ካንዱ ወደ አንዱ ትገለብጣለች አንዱ ወደ አንዱ ትገለብጣለች አይልቅ መጨረሻ ማድጋዎች በሙሉ ሞልቶ አለቀ ያኔ ዘይት ቆመ እኔ ዛሬ በእግዚአብሔር ፊት ቆሜ ሁላችን በመናመልኮና በመናገራገላው እግዚአብሔር ፊት ቆሜ እናምናለ ልጆችሽ ባሪያ ይሁን ማይሸጡ በረከት ከቤትሽ አይጠፋ ለዘላለም ሌሎች እየመጡ እየበሉ የሚሄዱ ከቤትሽ ይገኛል አሜን ቤት ወኮም እንደሚመጣ ይታወቅም ግን ምንጩ አይጎድልም ልብሽ ይታመን በኢየሱስ ስም ክብራቱ ሃሌሉያ ተባረከ ልጆች ሃሌሉያ ሃሌሉያ ክብር ለጌታ ይሁን በረከት ምትፈልገው የቤታችሁ እንጀራ አጣጡ በቤቷ እንጀራ አጣጡ ውሃ አጣጡ ክብራቱ ለጌታ የሚበቀላም ሪቫል ሲቆረጥ አያለ ሪቫል እንዲህ ሲቆረጥ አለ አይደል ነስት እናት ነኔ የሆነ ነገር ተቆርጧል አነኔ ሪቫል ሲቆረጥ እንዴት ነው ሪቫል እንዲሆነ እንዲህ ሲቆረጥ አንድ ነገር አለ አዎ አንድ ነገር ያልቀና ለማግባት ሲቆረጥ ሪቫል ተቆረጠ ያለቀ እጅ ለጌታ ኢየሱስ እብራንቱ ለጌታ ተቆረጠ ሃሌሉያ ሃሌሉያ ተቆረጠ ተቆረጠ የኤልሳይ መንፈስ የኤልሳይ መንፈስ አራ አራ ጌታ ታማኝ ነው ሰዓት አልሰረቁ ተከከለኝ ነኝ ሃሌሉያ ከፈርዱቻችሁ አሁን የሆነ መንፈስ አለ የሆነ መንፈስ ያገኛችኋል እንደ ንፋስ ይነዳችኋል እንደ ንፋስ ይወስዳችኋል በኢየሱስም ያገኛችሁ አሜን በኢየሱስም ያገኛችሁ በኢየሱስም ይንካችሁ በዚህ መንፈስ ተናኩ በዚህ እምነት ተሞሉ በማይመስል መንገድ ውስጥ አምራት የሚያድርግ መንፈስ ያገኛችሁ ያገኛችሁ ራዲያ ቴና ሴፓ ኢባላዳባዶ ሴፔጂና ሮዳ ቴና ሴፓጂ ኢበለደስ ከፔጂና ክራዲያ ላስካፓጂ ኢበለደስ ሶፓያ ቴና ሮዶሎ ሶፖጂኒያ ከፈርቢቻችሁ ለእጃችሁ እጃችሁ ላይ እሳት ይዘንበል እሳት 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 በእጃቸው እሳት በእጃቸው ላይ እሳት በእጃቸው ላይ ይዝነብ
ቃኝ ቻቹ ላይ ያንደሳት የሚበላህ የሚበላህ የኤልሳ መንፈስ የኤልያስ መንፈስ የኃይል መንፈስ ሮዳላ ታዲያ ይዳላተበቶና ማስከደጂያ ያግኛችሁ በኢየሱስ ያግኛችሁ በኢየሱስ በዚህ መንፈስ ይሞሉ በዚህ መንፈስ ይታጠቁ በዚህ መንፈስ ይውረሱ በዚህ መንፈስ ይሻገሩ ሃሌሉያ ሃሌሉያ ኦ ሃሌሉያ ሃሌሉያ አመሰግናለሁ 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 ሃሌሉያ ጌታን አመሰግናለሁ እዛው ላይ እንዳለ ሁለት የመጨረሻ ጸሎት ጸልይላችሁ እስከ ቤተኛው ማጣጫ ጌታ ኢየሱስ ክርስቶስን የማጣሩ አዳዲስ የሆናችሁ ሰዎች ካላችሁ እጃችሁን አንሱና የኃይል ጸሎት ለእናንተ ነው መጸልየው ከጌታ ጋር እንድትገናኙ አዲስ የሆናችሁ ጌታን ያልተቀበላችሁ ከጌታ ከኢየሱስ ጋር ቃል ኪዳን ታድርጋላችሁ ሊለም ደግሞ አስቀድማችሁ ከጌታ ጋር ያላችሁ መንገድ ላይ የዓለም ኃይል አሸንፋችሁ የተሸነፋችሁ ሰዎች ካላችሁ እናንተ ወደዚህ መምጣት ትችላላችሁ ሃሌሉያ ሃሌሉያ ክብር ለእግዚአብሔር ይሁን እሺ አዳዲስ የሆኑ ሰዎች ይለል ከሌለና ሁላችን ጌታን እናቆነ ጅግ ጅግ ለጌታ ክብር እንስጣ ሃሌሉያ አረፍ በልስቲ አረፍ በሉ ክብር ለኝ ሃሌሉያ አንድ ነገር እናድርጋለን ይሄ ፕሮግራም እግዚአብሔር ዳጋግሞ እየተናገረኝ ነው ጸጋ ምንካፍልበት ልጆቹ ምንነቃቁበት ምንናሱበት እንደሆነ እየነገረኝ ነው ቀደም ብያለሁ እኔ ቱንጁ ቱንጁ ነው ማቀው ሌላ ነገር አላት ግን በእናንተ ህይወት ላይ ይሄ የእግዚአብሔር ኃይልና የእምነቱ ምስጢር እንዲመጣ እናንተ ስትዘሩ ነው ወደ እናንተ የሚመጣው መጽሐፍ ይናገራል አንዳንድ ልጆች አሉ በዚህ መንፈሳዊ ለመመድ ውስጥ ያስገባቸው ያሉ ነገራቸው እንዲሰራ ሲፈልግ ድንጋይ ወሩሩ ነው ማለት ልክ እንደ ኤልያስ በደፍረት ይሄን አንተ ይላል አንጓቻን ቸኔ ያለ ምክንያቱም ለበረከታቸው ሃሌሉያ ሃሌሉያ ታላቅ ስራቸው ከሞት እንዲያመልጡ ከጥፋት እንዲያመልጡ ሲፈልግ እንደዚህ አስለማመዳል እስኪ አሜን ልክ እንዲህ ደግሞ የጌታ መንፈስ መጣ እንዲናገር ስል እናገራለን ዛሬ ለጌታ መንግስት የሚገባው ዛሬ ብቻ አይደለም እግዚአብሔር እጃችሁን ሞላል ከመስተንጋጊያ ጋር በዚህ በፊታችሁ ባለው ሳምንት እግዚአብሔር ባልጠበቀ መንገድ ንፋስ ያመጣል ለማታቆ ነገር በክሳችሁ በእጃችሁ ይሞላል ሁሉንም እንዳትባሉ እሺ ሁሉንም እንዳትባሉ ልክ እንደዛ ሲሄድ መልሱን መጣችሁ ልትናገሩ ይገባል እስኪ አሜን ትላላችሁ ሃሌሉያ ስለዚህ የጌታን ስራ መስራት እፈልጋለሁ ማስፋት እፈልጋለሁ እዚህ ቦታ ላይ የሙዚቃ ማሰሪያዎች ወንበሮች ወንበር እናንተ የምትቀመጡበት አይደለም ክብር ለጌታ ይሁን ለጸጋ ቅድሚያ ሰጠን ጌታ የተባረከ ይሁን ወንበሮች ያስፈልጋል እስኪ ድፈሩና አንዳንድ ወንበር ይዛችሁ ልትመጡ ጥሩ ነው እስቲ አንድ ጀግና ይሆነው እኔ እባርከዋለሁ በእውነት አይ እዚህ ጋር ለአገልግሎት ይሄ አይሆንም ብለው እዛው የሚመጣ ጀግና ነው ይባረካል እስኪ አሜን ናቸው እንትሞ ቋንቋም ስለማላቅ ነው ይሄን ስለማላቅ ነው ይሄን ያልካልኩ ብዙ ነው ለጌታ እንስጠው ባይቀጥ ፓስተር ሃሌሉያ አላቆም ፖስታ የምትፈልጉ ሰዱ ፖስታ ከእጇ ለጌታ የምትሰጡትን ትንኬ ሳሌና ከብላለ